ሰላም ጤና ይስጥልኝ ተመልካቾቻችን የፕራይም ሚዲያ ነው ከፕራይም ሚዲያ የሳምንቱን ፕራይም ትንታኔ ይዘን ቀርበናል በዛሬው ፕራይም ትንታኔ የመረጥነው አንድ አጀንዳ ነው ይሄም ደግሞ የሀገሪቱ ከፍተኛው ባንክ ብሔራዊ ባንክ የወሰነውን የህግ ማሻሻያ እንዲሁም ደግሞ የዋጋ ግሽበቱን ለመከላከል ይሆናል የሚለውን ባንኮች ከሚሰበስቡት የተጣራ ቁጠባ በኢትዮጵያ ብሔራዊ ባንክ እንዲያስቀምጥ የሚጠበቅባቸውና ሌሎች ጉዳዮችንም ውሳኔ አስተላልፎ ነበር በዚህ ጉዳይ ላይ እንግዲህ ከባልደረባዬ ወርስታ ሰማ ጋር አብረን ቆይታ እናደርግ ይሆናል እናንተም ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው ሰላም ወርስት እንዴት ነሽ ሰላም ብሔራዊ ባንክ እንግዲህ በዚህ 2-3 አመት በተደጋጋሚ ጊዜ የተለያዩ ማሻሻያዎችና አዳዲስ መመሪያዎችን ፖሊሲዎችን ያወጣሉ እና ከዚህ አንፃር እንግዲህ በዚህ ሳምንት የሰማነው ደግሞ የዋጋ ግሽበቱን ለመከላከል የተለያዩ ውሳኔዎችን አውጥቶ ነበር እነዚህ ውሳኔዎች የዋጋ ግሽበቱን በሀገሪቱ የሚታየውን የዋጋ ግሽበት ይከላከላል የሚሉ ናቸው እንዘርዘራቸውና አጠቃላይ ንወያይባቸው እስኪ ካሉት አንድምታዎች አንፃር ምን አይነት ነገሮች ሊያመጡ እንደሚችል ያ እንግዲህ ይሄንንም አድርገን እንደዚሁም በሳምንቱ አጠቃላይ ምጣኔ ሀብታችን ጋር በተገናኘ ከመንግስት በኩል የወጡ መረጃዎች እንደዚሁም ደግሞ በተለይ የዋጋ ንረቱ በጣም አሳሳቢ ሊባል በሚችል ደረጃ እየሄደ ነው ያለውና እሱ ጋም በቁጥጥር ረገድ እየተነሱ ያሉ እርምጃዎች አሉ ባለፈው ሳምንት አንዳንዶቹን ለማንሳት ሞክሮ ነበር ፕራይም ትንታኔያችን ዛሬም አንዳንድ ነጥቦችን በዛ ላይ እናያለን የብሔራዊ ባንክ አዳዲሶቹ የማሻሻያ በተለይ የዚህ የገንዘብ ፖሊሲው ላይ የማሻሻያ ውሳኔዎችን ነው ይፋ ያደረገው በዚህ ሳምንት በሰጠው መግለጫ እንግዲህ የኢንፍሌሽን ጉዳይ ሲነሳ ብዙ ጊዜ ኢትዮጵያ ውስጥ ሲንከባለል የመጣ ነው አንድ ወይም ሁለት ብለን የምንለው ገፊ ምክንያት ብቻ የለውም በሚል የምጣኔ ሀብት ባለሙያዎች ደጋግመው የሚያነሱት ነገር ነው አሁን ላይ ደግሞ ከቅርብ ጊዜያት ወዲህ በተለይ የኮሮና ቫይረስ ዓለም አቀፍ ወረርሽኝ እንደዚሁም ደግሞ በሀገራችን ውስጣዊ የፖለቲካ አለመረጋጋት ምክንያት የተከተለው የጦርነት የግጭት ሁኔታ ነገሮችን የባሰ ያወሳሰበ እንደሄደ ብዙዎቹ ባለሙያዎች የሚስማሙበት ነው መንግስትም የሚያቀው ይፋም ያደርገው ሀቅ ነውና የሚቀርቡ የተለያዩ ምክንያቶች አሉ የሀገሪቱ አጠቃላይ ኢኮኖሚ ውስጥ የሚንቀሳቀሰው ገንዘብ የትየለሌ በሚባል ደረጃ ሄዷል 130 ሚሊዮን ገደማ ብር ገደማ በላይ የሚቆጠር ብር በማርኬት ውስጥ ከፋይናንስ ስርዓት ውጪ የሚንቀሳቀስ ነው አጠቃላይ እንግዲህ ይሄንንም ምክንያት በማድረግ እንደምናስተውሰው የብር ኖት ቅያሬውም እንደ አንድ እርምጃ ተደርጎ ተወስዶ ነበር ያለው ሁኔታ ለማረጋጋት በሚል ከዋነኛ ግብ ካደረጋቸው በርካታ ጉዳዮች መካከል እንደ ዋነኛ ጉዳይ ይሄንንም አላማ የያዘ እንደነበረ እናስተውሳለን ይሁን እንጂ አሁንም ጥሬ ገንዘብ ይወጣ ነው የሚገኘው በገበያው ውስጥ ከሚፈልገው በላይ ኢኮኖሚውን ያንቀሳቀሰ ነገር ግን ኢኮኖሚውን ያንቀሳቀሳል በብዛት መኖሩ ነገር ግን ደግሞ ያንን ተከትሎ የዋጋ ንረቱ ይከተላል ኢኮኖሚው ብዙ ገንዘብ ማርኬት ውስጥ ሲኖር of course ኢኮኖሚው ይነቃቃል ኢኮኖሚ እድገት ሊመዘገብ ይችላል ያን ተከትሎ ግን የዋጋ ንረቱ የሚጠበቅ ነውና አሁን ላይ ከሌሎቹ ቀደም ለማንሳት ከመከርኳቸው ገፊ ምክንያቶች ጋር even የገንዘብ ለውጡ ከተደረገም በኋላ አሁን ላይ ጥሬ ገንዘብ በከፍተኛ ሁኔታ እየወጣና በሰዎች እጅ ነው ያለው የሚለው ነገር ነው እንግዲህ እንደ ሀቅ ምናቀው ኡነታ በአጠቃላይ በሀገራችን ኢኮኖሚ ውስጥ ይሄ እንቅስቃሴ ደግሞ እንግዲህ ችግሩን የከፋ ሊያደርገው የሚችልበት ሁኔታ አሁንም እየታየ ነው የወደፊቱንም ሲታይ አሳሳቢ መሆኑን ቀድሞ እንግዲህ በማጤን ነው የብሔራዊ ባንክ አሁን ያለውን የገንዘብ አሁን ያነሳናቸውን ምን ወያይባቸው የገንዘብ ፖሊሲ ውሳኔ ያወጣው እንግዲህ ውሳኔዎቹ በአንኝነት የዋጋ ንረትን ለመቆጣጠር አቀደም ብለን ያነሳነው ማለት ነው ለዚህ አሁንታዊ አቅም ያላቸው ናቸው በሚል ነው ባንኩ ይፋ ያደረገው ከዛ ውጪ ደግሞ የኢኮኖሚ እንቅስቃሴው ላይም እንደዚሁ የጎላ ሚባል ያን ያህል አሉታዊ ተጽኖ አይኖርም በአንጻሩ ግን ያለው ነው ዋጋ ንረት በማረጋጋት ረገድ ያን በመቀነስ ረገድ አሁንታዊ ኮንትሪቢዩሽን ነው የሚኖረው ኢኮኖሚያዊ እንቅስቃሴውን ግን ያን ያህል አይጎዳውም የሚል ታሳቢ እንዳለው ተናግሯል ምንድናቸው እነዚህ ውሳኔዎች የሚሉትን በዋናነት ለመዘርዘር እንሞክራለን ቀዳሚውን ብናነሳ እንግዲህ ባንኮች ከሚያስ ቁጣባቸው የቁጣባ ከሚሰበስቡት የቁጣባ መጠን አለ ቁጣቢዎች ቁጣቢዎች እነሱ ጋር የሚያስቀምጡት አለ ከዛ ውስጥ ደግሞ የመጠባበቂያ የሚቀመጥ ብሔራዊ ባንክ የገንዘብ መጠን አለና እዚህ ላይ ከትርፋቸው ማለት ነው እዚህ ላይ አስቀድመው እንዲያስቀምጡ ብሔራዊ ባንክ የሚጠበቅባቸው ሬት አለ ያ 5% ገደማ ነው አሁን ይሄ ሬት ወደ 100% በሚባል ደረጃ እጥፍ ማለት ነው አድጎ 10% እንዲቀመጥ የተደረገበት ውሳኔ ነው ይሄ የመጀመሪያው ውሳኔ ይሄ እንግዲህ እዚሁ ላይ እናወራለትና 5% ነበር 10% መሆኑ በብሔራዊ ባንክ ደረጃ መቀመጡ ብዙ ነገሮችን ይቀንስልኛል ብሎ ያስባል ብሔራዊ ባንክ በተለይ ደግሞ ቀደም ስታልሽ የነበረው እንደፈለገ ገንዘብ የሚዘዋወረው ነገር ጋፕ እንዲል ወይም ደግሞ እንዲለዝብ ያደርገዋል ይሄን ነው አይደል ዋናው የፈለገበት ብሔራዊ ባንክ እንደፈለገ እንቅስቃሴ እንዳይኖር ገንዘብ ያ ልክ ነው የገንዘብ አቅርቦት ይሄ ማለት በሌላ አማርኛ ስንገልጸው የገንዘብ አቅርቦትን በ5% መቀነስ ማለት ነው ምክንያቱም ከቁጣባ የሚያገኙትን ነው ባንኮች ለብድር ደግሞ አገልግሎት መልሰው የሚያወጡት በቁጣባ የሚሰበስቡት አለ ያንን ደግሞ ለብድር ያቀርባሉ ማለት ነው ስለዚህ አሁን ወደ ብሔራዊ ባንክ ባስገዳጅነት በመጠባበቂያ የገንዘብ መጠን ልክ እንዲያስቀምጡ ባስገዳጅነት የሚቀመጠው የገንዘብ መጠን ወለሉ ከፍ ካለ እዚ ለብድር አቅርቦት የሚያቀርቡት ገንዘብ ላይ ገደብ ፍሰቱ ገደብ የተደረገበት ነው ማለት ነው ስለዚህ እንዳልኩት በሌላ አማርኛ የገንዘብ አቅርቦት ላይ እነሱ ምኖራቸው አጠቃላይ በዚህ ረገድ በ5% መቀነስ የሚለውን አይነት እንትን እርምጃ የሚያመላክት ነው የሚሆነው ማለት ነው እኛ አንድ የቁጥር ነገር አስቸጋሪ ስለሆነ በደንብ እንዲረዱት እንድንወያይበት የፈለኩት በአጠቃላይ የሀገሪቱ ከ20 እስከ 20 ሚሊዮን የግል ባንኮች አሉ እነዚህ ባንኮች የቀን ወይም ደግሞ ወራዊ የሚሆን ተቀማጭና በብድር የሚሰበስቧቸው ገንዘቦች በቁጣባ የሚሰበስቧቸው ገንዘቦች ወደ ብሔራዊ ባንክ ያስቀምጣሉ ይሄም 5% የነበረው 10% መሆኑ መንግስት እንደፈለገ ይወጣል ይበተናል ብሎ የሚያስበው ገንዘብ ቁጥጥር እንዲኖርበት ገደብ እንዲኖርበት የተሳለጠን ለማድረግ የተመቸ ነው ብሎ ነው የሚያስበው እንዳልከው ነው በፈለጉት መጠን ፈሰሳ ያረጉም ያው ምንድነው ለኢንቨስትመንት አቅርቦት የብድር አቅርቦት ያቀርባሉ እንግዲህ የብድር እነሱ የሚያቀርቡት የብድር መጠን ወይም ደግሞ የሚያመቻቹት በአመት ውስጥ የሚያመቻቹ ይሄን ያህል ብድር አብድረዋል ባንኮች በአመት ውስጥ ይሄን ያህል ብድር አቅርበዋል የሚባል ነገር ቁጥሮችን እንሰማለን ስለዚህ ይሄ በኢንቨስትመንት መልኩ ወደ ገበያው ተሰራጨ ማለት ነው እነሱ የሚያቀርቧቸው የብድር መጠኖች ያ ገንዘብ በዛ መልኩ ወደዛ የሚፈስ ነው ስለዚህ አሁን ባስገዳጅነት የሚያስቀምጡት ገንዘብ ግን የመጠን ጭማሪ ሲደረግበት በዚህ ወገን ያለውን አቅርቦታቸው ላይ ገደብ የሚጥል ስለሆነ እንደልባቸው የገንዘብ ፈሰስ የማድረጉ ነገር አይኖርም ማለት ነው በሌላ በኩል እዚሁ ላይ አንድምታውንም በዛው ያየን እንድንሄድ የሊኩዊዲቲ ክራይሲስ እንዳይገጥም ብሔራዊ ባንክ እንደ አንድ ትልቅ እርምጃ ይወሰደ ነው በሚልም ባለሙያዎች ያነሱት ነው ያሉት ይሄን እርምጃ እንደተባለው ገንዘብ የዋጋ ንረቱን ከሚያባብሱ ነገሮች አንደኛው ገንዘብ በስፋት ማርኬት ውስጥ መኖሩ የሚለው ነገር አንደኛው እንደመሆኑ መጠን ባንኮች ለተበዳሪዎች በሚያቀርቡት የገንዘብ ልክ መጠን ያ በጨመረ ቁጥር ያው አሁን ለምሳሌ አንተ በሚሊዮን ብሮች ተበደርክ እንበል ያንን ለምትፈልገው ኢንቨስትመንት ስራ ባስፈጸምክ ቁጥር ከዛ ብር ላይ ምትገዛቸው ለኢንቨስትመንት ምታቀርቦት የሚያስፈልጉ ግብአት የሚሆኑ ነገሮች አሉ ማለት ነው በግብአት እንደደረጃ ሶ ለነኛ ሁሉ ገንዘብ ያወጣክ ነው የምትሄደው በዛ መልኩ ነው ያው ተሰራጨ ወይም ደግሞ ገበያ ውስጥ ገንዘቡ ያ ባንክ ውስጥ የነበረው ገንዘብ በአንተ በኩል ብዙ ቦታ የመድረስ ድሉ ይሄንን ነው ተረጨም ብለው እንግዲህ በኢኮኖሚ አገላለጽ በብዛት ይተቀሙታል ማርኬት ውስጥ ገንዘብ በብዛት ሲረጭ ገንዘብ በብዛት ሲገባ ጥሬ ገንዘብ የሚባል ነገር አለ ይሄ ደግሞ ከምን ጋር ሲዳመር ጉዳዩን የከፋ ያደርጋል ኦሬዲ የኛ ሀገር የኢኮኖሚ ሲስተሙ በራሱ በተለይ ማርኬቱ የሚመራው ካሽ ቤዝ በሆነ እንቅስቃሴ ስለሆነ የዲጂታል የመገበያያ እንትኑ አነስተኛ ከመሆኑ ጋር በተገናኘ كاشنو بلوم سو يميتكمو سلازي هي وداون يكفاي ادرغوال يا كذا يا ليكويديتي كرايسيس ويم دغمو بانكوچ يغنزب اطرات እንዳይገጥማቸው የሚለው ነገር አንስቾ ነበርና ከዚህ ሁለተኛ ላይ ይሄ ምንድነው ከዚህ በፊት ካስታወስክ ከሁለት አመት ገደማ አካባቢ ባንኮች የገንዘብ አቅርቦት መጠን ላይ ችግር ገጥሟቸው ነበርና የተለያዩ መመሪያዎችም ይፋ ሲሆኑ ነበር በብሔራዊ ባንክ በኩል ከአንድ ባንክ አንድ ሰው በቀን ውስጥ ምን ያህል ገንዘብ ነው ማውጣት የሚችለው ምን ያህል ማስቀመጥ ይችላል የሚለው ገደብ የመጣል ነገር ምንድነው ያቅርቦት ችግር ሲኖር ነው ቆጣቢዎች የሚቆጥቡት ገንዘብ አለ ባንኮች ደግሞ ከዛ ላይ የሚያበድሩት የብድር መጠን ከፍ ባለ ቁጥር እንትኑ ይጨምራል ወደ ውጭ የሚያወጡት ይጨምራል እነሱ ጋር ግን ቆጣቢዎች መተው የቆጠቡትንም ገንዘብ ሲፈልጉ ናምን እጥረት ይኖራል ማለት ነው ሶ እንደዚህ አይነት እጥረቶችንም የገንዘብ እጥረትን ለመከላከል ሚል አንድምታ በተለይ ደግሞ ከዚህ በተጨማሪ ባንኮች ከኢትዮጵያ ብሔራዊ ባንክ የሚበደሩበት አመታዊ ወለድ መጣና ያለሱንም እናንሳውና እዚቹ ላይ የወጣው ማለት ነው 13% ነበረ እንግዲህ አሁን ወደ 16% ከፍ ብሏል ይህ ማለት ቀደም እንደተነሳው በተለያዩ አጋጣሚዎች ወደ ገበያው የሚፈሰውን የገንዘብ መጠን ለመቆጣጠር ሬጉላቶሪ ተሰርቶለት በደንብ ፍሰት እንዳይኖረው ለመያዝ የታሰበ ነው እንግዲህ ወለዱ በ3% ጨምሯል ማለት ነው ከ13% ወደ 16% ነው የጨመረው ይሄ ማለት ባንኮች እንደፈለጉም ያበድሯቸው ገንዘብ ለተላልቅ ኢንቨስትመንቶቹም ሁሉ ለተናንሾቹም ያበድራቸው ገንዘብ የለም ማለት ነው ምክንያቱም ባንኮች 3% በብሔራዊ ባንክ ጨመረባቸው ማለት እነሱም ተገልጋዮቻቸው ጋር ወይም ደንበኞቻቸው ጋር የሚያበድሯቸው ገንዘብ በዛው ልክ ሄደ ማለት ነው ስለዚህ ሰው ገደብ ይኖራል ይወስናል በዚህ ሬት በዚህ ጊዜ ውስጥ ይሄ ሬት ከተጨመረ ምን ያህል የዋጋ ግሽበት ልትከላከይበት እንደምችይም ገንዘብ እንደፈለገ ወደ ገበያ ውስጥ እንዳይገባ አንድ የሚቆጣጠርበት መንስኤ ነው ከዚህ በፊትም የኢትዮጵያ ብሔራዊ ባንክ ያወጣው በባንኮች ላይ ያወጣው ነገር ማየት እንችል ነበር በተለይ ደግሞ ለህንጻዎች ብድር እንዳይበድርም አንድ ድንጋጌ ደንገው ነበር ይሄ ማለት ቅድም ከተወራው ጋር ካነሳሻቸው ሀቆች ጋር ሐሳቦች ጋር የሚጠጋጋ ነው ምክንያቱም ባንክ ዋናው ጉዳይ በሀገሪቱ እንደፈለገ የሚፈሰው ገንዘብ እንደፈለገ የሚዘዋወረው ገንዘብ ሊሚቴሽን ሊያኖርለት የሚገባው በዚህ አይነት አሰራር ነው አሁን ባንኮች 13% ከብሔራዊ ባንክ ሲበደሩበት የነበረው የወለድ ሬት 16% መጨመር ማለት ከፍተኛ ነውና ደፍሮ ለትላልቅ ኢንቨስትመንት የሚሰጣቸው ብድር የለም ማለት ነው ለደንበኞቻቸው ከዚህ በፊት የሚተነሳው ይሄ በህንጻ ብር ማስያዝ ወይም ደግሞ ብር መበደር አንድ ቀርቷል እሱም ነበር የገንዘቡን እንደፈለገ እንቅስቃሴ ያለ ገደብ እንቅስቃሴ እንዲኖር ያደረገውና ይሄም ሁለተኛው ይኖራል ማለት ነው ያቺ የ3% ልዩነት በፊት ለነሱ ለራሳቸው የሚያስቀሩት ቢሆን ለምሳሌ ያንን በ13% ተበድረው እነሱ እዚጨምሩበትን ያን ልዩነት ኦሬዲ እዛው ብሔራዊ ባንክ ባለው መጠን ላይ ጭማሪ ከተደረገበት ሬቱ ከፍተኛ ነው የሚሆነው ስለዚህ ይሄ በአጠቃላይ እንደ ስጋትነትም እዚህ ጋር የሚነሳው ነገር ምንድነው ብድር ማግኘትን ከባድ ሊያደርገው ይችላል እንደተባለው የገንዘብ አቅርቦቱ ምጥረት ሊኖር ስለሚችል ቀድም እዛ ጋር ያያየነው የመጀመሪያው አለ በከፍተኛ መጠን በ5% የነበረውን 10% የመቆጠቡ ተቀማጭ ማድረጉ ነገር አለ ይሄኛው ተያይዞ የተነሳው ሌላው ደግሞ የመማሪያ ገንዘብ ለማውጣት ሲመኙ 16% ሆኖ ይሄኛው በብድር ነው አቅርቦት ላይ ጥረት ሲያጋጥማቸው ኖርማሊ ከብሔራዊ ባንክ ይበደራሉ ባንኮች ይሄ ደግሞ በፊት የነበረው ኢንተረስት ሬት 13% ነበር ዛሬ ነው የ3% ጭማሪ ተደርጓውን 16% እንዲሆን ያደረገው ስለዚህ እነሱ ወደ እነሱ ጋር አምጥተው ወደ ኢምፕሊሜንቴሽኑ ሲገቡ ብድር መበደርን ቀላል አድርገው ይችላል ብዙ ክራይቴሪያዎችን ከዚህ ወዲ ሊያወጡ ይችላሉ ወይም ደግሞ ቀደም እንዳልከው አንተ ለትልልቅ ኢንቨስትመንቶች የተባለው ነገር ምናልባት ማወዳደሩስ ሊገቡ ይችላሉ የቢዝነስ ሐሳቦችን ለየትኛው ነው የተለየ ያ 3% ባንድ ይመጨመር ማለት 13% 16 ገባ ማለት ባንኮቹ ማያበድሩሽም አንቺም በተለመደው አሰራር ትናንት ከትናንት ወዲያ በነበረው አሰራር ዛሬ እንደዚህ በ3% ጨምሮብሽ የመድፈሩ ወይም ደግሞ ያቀርሻቸው ቅዶች አሉ የግንባታዎች ፕሮጀክቶች አሉሽ ለነዛ ፕሮጀክቶች ያስቀመጥሽ ገንዘብና ይሰራበታል ብለሽ እንታስቢው ገንዘብ ባንድ ቀን ባንድ ለሊት ነው የተቀየረው 3% ጨምሮብሻል ስለዚህ ይሄ ሁሉ ምናነሳው ምንድነው አልቲሜት እንትኑ ብለን ካልን ገንዘብ በከፍተኛ መጠን ወደ ማርኬት ውስጥ የሚገባው ገደብ ለማድረግ ቁጥብ ይላል የብሔራዊ ባንክ የራሱ አሁን ያወጣው ይሄ መመሪያ ቁጥብ የሚል እንትን አለው እንደ አድጀክቲቭ የተጠቀመበት ውሳኔውን ገንዘብ ቁጥብ የገንዘብ ፖሊሲ ማሻሻያ አድርግ ያለው ነው ميلون. وين دعوبة من قست كودت በመንግስት ደረጃ ሲሰሩ የነበሩት በርካታ ስራዎች አሉ ለምሳሌ በመጋዘን ውስጥ ከዚህ በፊት የሚዛሬ ሳምንት ማስተውታል ፕራይም ትንታኔዎች ቀደም እንዳልሽው በመጋዘን ውስጥ ከፍተኛ የሆነ የዋጋ ጭማሪ የዋጋ ንረት ሊያመጣ የሚችሉ የሸቀጥ እቃዎችና ትላልቅ ቁሳቁሶችን በትላልቅ መጋዘኖች ውስጥ ተደብቆ የማቆየት ጉዳይ ገንዘብ የማሸሽ ዶላር የማሸሽ የብላክ ማርኬት ንግዱ ከባንክ በላይ የተሳለጠ ወይም ደግሞ ዝውውሩ እንደፈለጉ ሳቦታጁ ባጠቃላይ ያ እሱ ለራሱ ትልቅ በሀገሪቱ ውስጥ ኢንፍሌሽን ሊፈጠር ይችላል ወደ ሶስተኛው ጉዳያችንም እንደዚሁ ነው እስኪ የውጭ ምንዛሬን የተመለከተው ጉዳይ ነው ሌላኛው ውሳኔ ደግሞ በጥቅሉ ስናያቸው ሶስት ናቸው እነኚህ ዋና ዋና የሚባሉት ውሳኔዎች ቀደም ብለን ሁለቱ ያየናቸው አንድ ላይ የተገለጹ ናቸው የውጭ ምንዛሬ የተመለከተው እንግዲህ አንደኛው ውጭ ምንዛሬን የተመለከተ ባንኩ ይሄንን የመቆጣጠር ስልጣን ያለው እንደመሆኑ በተለይ ውጭ ምንዛሬ ግኝትን ከማሳደግ ጋር በተገናኘ እንግዲህ አንድ ራሱን የቻለ ትልቅ ስራ ነው ውጭ ጉዳይ የውጭ ምንዛሬ ግኝትን ማሳደግ ባንኮችም እንግዲህ በተለያዩ ስትራቴጂዎች ብዙ ጊዜ እንሰማለን የሽልማት ባንኮች አብዛኛው የሚሰሩበት ነው ይሄን ያ አንዱ ውጭ ግኝትን የማሳደጊያ መንገድ ነው እንግዲህ ውጭ ምንዛሬ ግኝት በተለያየ መንገድ ከኤክስፖርት ከኤፍዲአይ ሬሚተንስ እንደዚሁም የዲያስፖራ አካውንት የተለያዩ መግቢያ መንገዶች አሉትና እነዚህ ላይ ከዚህ በፊት እንግዲህ በተለይ ከኤፍዲአይ እና ከዲያስፖራ አካውንት የሚገኙ የውጭ ምንዛሬ ግኝቶችን 30% የሚሆነው ለብሔራዊ ባንክ ገቢ እንዲደረግ የነበረበት አሰራር ነበር አሁን እዚህ ላይ ነው ለውጥ የተደረገው ይሄ በተለይ ከኤፍዲአይ እና ዲያስፖራ አካውንት ያልናቸው ቀድሞ የነበሩ ዘርፎች አሉ አሁን ላይ ደግሞ ከውጭ ንግድ ከግለሰብ በኋላ እንደዚሁም ከግለሰብ በኋላ እንደዚሁም ደግሞ ከኤንጂኦዎች በራሳቸው እንግዲህ እዚህ ሀገር ውስጥ ስራ ለማስኬድ የሚጠቀሙበት የራሳቸው በጀት አለ ያንን በጀት በውጭ ምንዛሬ ነው ይዘውት የሚመጡት ሰው እዚህ የሚያንቀሳቀሱበት ደግሞ የራሳቸው እንግዲህ አካውንት ይኖራል ማለት ነው ስለዚህ እነኚህ ውስጥ በእነኚህ ብቻ እንግዲህ ውጭ ምንዛሬው ለናሽናል ባንኩ ማለት ነው ገቢ እንዲደረግ በሚል አዲስ መመሪያ ማሻሻያ ተደርጎበታል ማለት ነው ሌላው እዚሁ ከውጭ ምንዛሬ ጋር በተገናኘ ደግሞ ማሻሻያው የተጠቀሰውና ለውጥ ያደረገበት ጉዳይ የውጭ ምንዛሬ ላስገኙ የባንክ ደንበኞች ይደረግ የነበረው እንትን ላይ በአቅርቦት ደረጃ ወይም ደግሞ እንደተመቻቸ እድል የቀረበ ጉዳይ ላይ የተደረገው ማሻሻያ ነው ጊዜ ገደብ ጋር የተገናኘ ነው እንግዲህ በፊት በውጭ ምንዛሬ ግኝት ላይ አበርክቶ ላላቸው ደንበኞች ያለ ጊዜ ገደብ በአካውንታቸው መያዝ የሚችል የውጭ ምንዛሬ እንትን ነበር ገደብ ነበር ያ 31.5% ነው አንድ ሰው 31.5% ያለ ጊዜ ገደብ አካውንት ውስጥ ማቆየት የሚችል የሚቀመጥለት ነው ማለት ነው ሰው በፈለገ ሰዓት አክሰስ ማድረግ የሚችል በተለይ ይሄ ላኪዎች ጋር አስመጪና ላኪዎች ጋር ተቀመጣ ያለው ነገር ነው ስለዚህ አሁን ይሄኛው ላይ 40% እንዲሆን የተደረገው አይደል? አዎ 49% ጨምሮ 9% ነው የጨመረው 40% እንዲደረግ ተደርጓል ይሄ እንዳልኩት ኢምፖርት ኤክስፖርቶች ላይ ኤክስፖርት የሚያደርጉ አካላት ላይ ትልቅ እፎይታን እየሰጠ እንደሆነ ተነስተው ከዚህ ጥያቄ ሲያነሱበት ነበር ይባላል እንደው ነጋዴዎች ከዚህ አንፃር የቀጥታ የውጭ ዶላርን ከማስገኘት የውጭ ገንዘብን የምንዛሪን ከማስገኘት አንፃር እንዴት ያለ ገደብ 31% ብቻ ሲባልለት የነበረ ነው አሁን 40% መሆኑ ነጋዴዎች እንደፈለጉ ተንቀሳቅሰው አነስተኛ ነው በሚል በተለይ ዶላር እንደፈለገ የማምጣት ፍሪ ነው እንዲጫወቱ ያደርጋቸዋል ተብሎ ልፋት አለው ተብሎ ስለሚታሰብ ነው ይዘን የምንመጣው ነገር ልፋት አለው ሶ ሪዋርድ ምን እንደደረገው ነገር አነስተኛ ነው የሚል ነገር አለ እንግዲህ አሁን ይሄ በዛ ተስተካክሎ 40% በእነሱ አካውንት ያለ ጊዜ ገደብ ሴቭ እንዲሆን የሚደረግ ነው ግን 50% አሁንም ለብሔራዊ ባንክ ገቢ የሚደረግ ነው በፊቱ አሰራር 60% ነበር የሚሆነው 10% ደግሞ አካውንታቸውን በሚያንቀሳቅሱበት ባንክ ላይ ሆኖ እንግዲህ በተንቀሳቃሽ سروست میاز لاتشو اندیون نو یه توسعه نمالس. لیلاو گدی بعضی گودره که چراسنیه بتالی رگنو یه بوندگیجی و منساتن چلالن. سوستن یا وسانی مالس. سونیه بوندگیجی و منساتن من چلالن که زی گر گدی به هاگریتوستی میگیمانی گام بانکوچونی گنزرت کام لیتی نامی بانکاگل گلوتی میتک اماتشو وقت ناتم مسای یهونو کت سوچنم و این رگمو فرموچنم اینن منساتی تبدیل. یه مرجایس. بدم که زی بافیتی یاندن دو بانک فرم ناکس متاسکه بیبتیم تاجی بتیم گنزب یه تلاعی نبر و یه بانک لوگوی میسر نبر. اول لگنی بیاره بانکی عادت او ممره یکی نام بانک اندای نکس اندی تکم هیل کودترونا گنزبون من کمان دیت می‌دوسرونا یه تیم یا یه فایننس ده نتن دیت ساده لامارک یه میتابک بات آکاهر نم گری یه بیچارله یه گل سبوچن پروفایل یه گل سبوچن بتالی دموی بانک دنبال می‌چن سعات نترت علی می‌تایی باچو کهونه ل بهرهایی ده نت ایجنسی و این دموی ل بهرهای ده نت یه فایننس مارکر لنسو تو کمان دیادرک هدایت تو کم متفرا و امروز موقع سعات وان دیت لکه کندو من کدم اینی بالا انگلی تنان تو ده بانکوچ به یه بانکو سنگام من نهچو فرم نکس و چالو نزدیک و چتلایی نهچو هم لامات وارنا انگلی بهرهای بانک سعاتو یه نوان نو بتالی دگمو اینن آهنی میفران ماجبار وارنا بونی میگن ستون دفعه لگه کالو کدترن دایوت عالم هدرگ میتک نگرنم دگنا دگمو یه بانک بالا موجیم لراسو بزیک از مسیرت میترات رو تنها تنشیم کن کفتت و این دکو میترات نگر کاغذیو اگر بلوتون دایسته تو مکل کل نمیشلو اند بلوتین دکمو ل فایننس دهن نت اندی دکمو یه میلنو یه لمات بانک بود کزیک ادا یه مرجع یه زوله انگی اند مفتیه یه دیجیتال هی بهرای متوج یه مستقیدت انگی لزیگوچ نتلتله یالله بودن دونه تاوق علنا تصفیه تطالبات سر برند دیجیتالی هونه بهرای متوج کسینو بزاوست مرجعوچن ود یه مادرگو هنیتا کلا نامی هانو ایت سالت نامی هانو بمیل یا هنیتا یه تطبیق آنبرگن سو ملو به ملو وده سرنا وده تقوارس کمیمت آدرس یه مرجعیه زو ود مهون سلال بته هون بالو بذی ممره است اکاتو بهراوی بانک ماشش ادرگ بته هون انتن دال کو بته لیه ترانزکشن تقلل مکوداتر یا ود او یهوسانی نوندی زیله بته لی you know من مولاتشو منیعام کدسوچ به مرجع رقد تلک تنکاک میفرلگوناتشو کتفرعون یه تفرعون نگر کنترل لامادرگنا زیلایم ماشش شاید رقبت نوس لذی وقت دیگه یه هولم انداینت اثرار اندینو یه تدرگانو یه لامات بانک هولتنگاو کوداینو کازیگاریتی از اول لامات بانک انگلیسی دامن نگاو یه پلیسی بانک نو کازیفیت بهت آم برکاتش گروچ می‌نه سوبت نو بانکون ناستی ماششون کامایی تاچون بهفیت سوننیو گریل مادبانک باند جنبر برکاتا بیلیون دلار به گامبیلا نبینشون کلی میگن میرشا بطاوچیال سر بچو من دمو مریتلای یالو رده گنجبا بدادر سیابد رندن بره من ناکاو میتوه که نو برکاتا دوم لکیسارت دارگوادم سیبال رندن بره میتوه کن آناندی اسرارو گریل مادبانک تفهمان میتونم دنوم دنوم میسرارو اسرارو سندیت نو یه میلیون اگر گلزی آلونه لطوسن گروپوچو چه تقوام بانکس کی مثل درس بتلاعیونی توشی زرف بتلاعیمو بالتر سبت مریت گرنا بالتر مسرت سبت مریت سیب دربت اندنا بره یتوقع گندم متوجهم مریت لایونیش نگرت آبیل ترونو برون به دلار و رویم آششتوت اندنا برم یتوقع هی لمات بانک گوداینگی که بزیم هونا بری لامکنت بتلاعی گوداوچ سموسی نسا یه نبرنو گن اونی بهرهای بانک کاوت بانکو گنبانس آرو مندن نبرن دیادر گمیت آبکاو یه میلون آن تاکل کاو دماغتن دو کماسالات انصار اونی گبرنانه آن سالو به هاگریتو یال ترسو یال تایومریتو چندی ترسو یه ویچ منظریم کامون داد انصار. یا. بدالی کابیتال اینвестمنت لای تللک به منگستم به پولیسی عادت تایزاو یت میسر رو لماتو چن فندن دیادر نبوانیه نتیجه لمات بانکیه پولیسی بانک نام سیبال کزیان سرنوگن یعنی میناون به من حال ملکو نوسی وقت اینا بررس کانو میلو بغیر لس کاملکو یا که است اینا بررس کرده بیزید رسی اینا برو مرچ و چه ماست اوس میشل Italy ብዙ ጥርት ያላሉ ነገሮች የነበሩበት ነበር ይሄ ማሻሻያ ግን ወይ ማሁን ብሔራዊ ባንክ ይፋ ያደረገው ውሳኔ ልማት ባንክን መንግስት የማጠንከር እና በተሰጠው ሚና ጠንክሮ እንዲቀጥል ያለመ ይመስላል ሁለት ነው እንግዲህ ከዚህ በፊትም አንድ ወደ ንግድ ባንክ የተጨመቀ ወይም ደግሞ ከንግድ ባንክ ጋር አንድ የሆነ ባንክም እናስተዋውሳለን ቢዝነስ እና ኮንስትራክሽን ባንክ የሚባል በ1942 የተመሰረተ የደርግ መንግስት ሲመጣ ባንዲ መሰረታቸው ትላልቅ የልማት ተቋማቶች ነበሩ አንዱም እሱ ነበርና አንዳንዴ ይሄኛው ባንክ ሊሰራው የሚችለው ስራ ለብቻው የተቋቋመ ወይም ደግሞ ስፔሲፊክ አርገሽ ልትንቀሳቀሽበት የሚችል ተቋም ነበረ ከዚህ በፊትና እንደውም ልማት ባንክም ሲጠበቅ ነበረ እንደዚሁ የሙስና መጫጫ ወይም ደግሞ የሀገሪቱን አንጥራ ሀብት መበዝበዣ ተቋም ነው እንጂ ለሀገሪቱ ተላልቅ ተቋሞች የፈየደው ወይም ደግሞ ሀገሪቱ ያመጣልኛል ብላ መታሰበው ነው የተሳለጠ ኢኮኖሚ ሊያመጣ ያልቻለ የባንክ ተቋም ነው ተብሎ ሲጠለጠል ነበር ልማት ባንክ ሁሉም ባንኮች ንግድ ባንኮች ላይ ከዚህ በፊት ተጥሎ የነበረ ገዳ ነበር ማይሚን የነበረባቸው መወጣት የነበረባቸው ኮሚትመንት ግን ደግሞ የተነሳላቸው ነበር እንግዲህ ከአመት በፊት ይሄ 27 ከመቶ የቦንድ ግዢ መፈጸም የሚለውን ማለት ነው እንግዲህ አሁን እሱን ድጋሜ ባንኮችንም ጨምረው እንደዚሁም የመድን ድርጅቶች የኢንሹራንስ ተቋማት ወደ ቦንድ ግዢ መፈጸም እንዲመለሱ የተደረገበት ውሳኔ ነው ወደ ቀደም ሲል ያነሳነው የልማት ባንክ ላይ የተወሰነው ውሳኔ ምንድነው የሚለውና ዝርዝሩን አንሳው እንግዲህ በዚህ መሰረት ባንኮች ከአመታዊ ጠቅላላ የብድር ክምችት 1% የልማት ባንክ ቦንድ የመድን ድርጅቶች ደግሞ ከተጣራ አመታዊ ገቢያቸው ከ15% ያላነሰ የልማት ባንክ ቦንድ እንዲገዙ ተወስኗል የሚለው እንግዲህ በሀገራችን ያሉት ሁሉም ባንክ ሲጨመቁ አንድ የኢትዮጵያ ንግድ ባንክና ያክሉ እንግዲህ የኢትዮጵያ ንግድ ባንክ ተቀማጭ አጠቃላይ እንቅስቃሴው ወደ ትሪሊየን ገብቷል መሰለኝ ያ በኢትዮጵያ ንግድ ባንክ ከሰሞኑ ይፋ ያደረገው መረጃ ነበር አዎ ሌሎች ንግድ ባንኮች ደግሞ እንደዚሁ አሁን ያለው ጣራን ታቀዋለሽ የተቀማጭ ካፒታላቸው ወደ 5 ቢሊዮን እየተባለ ነው በመጪዎቹ 5 አመታት ውስጥ አሁን ኦሬዲ 500 ሚሊዮን ነበር ጀምሮታል ያኔማ ሲጀመር የዛሬ 10 አመት ሲጀመርማ ብዙዎቹ ባንኮች 75 ሚሊዮን ነበር ተቀማጫቸው ከዛ በኋላ ወደ 200 ሚሊዮን አሁን currently ያለው ግን 500 ሚሊዮን የሚለው ወደ 5 ሚሊዮን ገብቷልና ብዙዎች እንደውም የተንገዳገዱ የባንክ ምስረታ አክሲዮኑ በጣም ፈልቷል አይደል አሁን ኦሬዲ አሁን 17 አካባቢ የግል ባንኮች አሉ ሁለት ያልተካላቸውም አሉ ይመጣለን ብለው አስበው ግን ደግሞ መንግስት አንዳንዴ መንግስት ሆም ብሎ የብሔራዊ ባንክ የሚያወጣቸው ውሳኔዎችና ፖሊሲዎች እነዛን ባንክ ዛው ለማስቀረት በሀገሪቱ ላይ ምክንያቱም ምን ይተቻል መሰለሽ ወርስ የፋይናንስ ባለሙያዎች እንደሚሉት የኢትዮጵያ ባንኮች አዲስ ሲስተም ያልፈጠሩ ናቸው ማበደር ኋላ ማዛወር እንደገና ደግሞ ቁጠባ ነው ሌላ ነገር የለም ስለዚህ ሁሉም የሚገቡበት ከንግድ ባንክ ነው ያንዳንዱ ነገራቸው የተቀዳው ሁሉም ነገር አዲስ አሰራር የላቸውምና ይሄ የባንክ ኢንደስትሪ ብዙ ማትረፍ በሚችልበት አቅም እነሱ ግን ቁጣባ ሐዋላና ብድር ብቻ የሚሰጡበት የሌላዎች ዓለም አቀፍ ተሞክሮዎችን ወደ ሀገር ውስጥ ያላመጡበት ከስንት ጊዜ በኋላ አንዳንድ ምናያቸው ቴክኖሎጂካል የሆኑ አድቫንስመንቶች በአገራችንም ከቀረው ጊዜ ወዲህ ነው ያያየን ያለውና ብዙዎቹ አክሲዮን ሲባል የባንክ ነው የሚታየን አክሲዮን ሲባል አሁንም አክሲዮንና ባንክ አንድ አይነት ቃል እስከሚመስል ድረስ ባንክ ብዙ አክሲዮን ነበረ በዛ ምልክ 500 ቅድም ዳቸው 500 ሚሊዮን ብር ሲሆን ይወደቁ አሉ 75 ሚሊዮን ተበቀው ሲመጡ እዛ ያገታቸው 200 ሚሊዮን ማድረስ እንኳን ያልቻሉ አሁንም እየተንገታከቱ ያሉ ባንኮች አሉ ይባላል ከዚህ አንፃር እንግዲህ የመድኑ ከፍ ብሏል በየመድን 15 በመቶ ነው ምናልባት መድን ላይ እንግዲህ ያለው ሳቤ በጥቅል አንደኛ ትርፋማነታቸው ነው ሁለተኛ እንግዲህ አደጋዎች እነሱ ገንዘብ ማንቀሳቀስ የሚያስፈልጋቸው ኢንሲደንቶች የሚመጡት ሌላ ጊዜ አይደል ነው የሚሆነው ብሩ ነው ኮንሰፕቱ ሶ እነኛን አደጋዎች ተጠብቀው ስለሆነ በቦንድ ግዢ መሰል ጉዳዮች ላይ እንዲሳተፉ ያው ቦንድ ግዢ መልሶ ሚቀር ገንዘብ አይደለም ለራሳቸው ተመላሽ የሚሆን ነው እዚህ አዲሱ መመሪያ ላይ ደግሞ በፊት የነበረም የቦንድ ግዢ ያሰራል አለ ግን ይሄኛው በፊት ከነበሩት በተለይ በተነጻጻሪ የተሻለ ولد يمي كيني بتنا منقصد دغمو واستنا ميسطاو እንደሆነ ተገልጿል ለማጓጓት ይመስላል አዎ ያው እንግዲህ ቦንድ መግዛት ማለት ገንዘብ መስጠት ማለት ነው ወይንም ደግሞ ገንዘብን ካለ ስራ ማስቀመጥ ማለት ነው የሀገሪቱን ኢኮኖሚ ላሳልጠውና መንግስት ያለውን ኢኮኖሚ ከፍ ሊያደርገው ይችላል ወርግጥ ለማቶችን ፈንድ እንዲያገኙ በደንብ ያደርጋቸዋል ግን እነሱ ደግሞ የሚጠብቋት ከዚህ ከደንበኞቻቸው የሚያገኙት ትርፍ እዛ ላይ ብሩን የሚያውሉት ኮን ሊያጠጡም ይችላል ስለዚህ መንግስት አሁን ለዚህ ነው አሁን እንደ ኢንሴንቲቭ የተሻለ የወለድ መጠን አለው ለዚህ ደግሞ ተከባለፈው ይላልው ለዚህ ደግሞ መንግስትም ዋስትና የሚሰጠው ነገር ነው በሚል ተነስቷል በጥቅሉ እንግዲህ የዚህ ማሻሻያ አንድምታ በበጎ መልኩ ነው ባለሙያዎች ሐሳባቸውን ያሰፈሩበት ጥሩ ነው በሚል ምክንያቱም በተለይ ይፈታዋል ተብሎ ለታሰበው ችግር ለታለመለት አላማ ይሄ አሁን ያነሳነው ነው ዋጋ ንረት መንግስት አሁን ችግሩን በብዛት በቁጥጥር ለመፍታት ነው እርምጃ ሲወስድ እስካሁን ያየን ያለነው በርግጥ የፖሊሲ ማሻሻያዎች በርካታ የፖሊሲ ማሻሻያዎች ተደርጓል በተለይ በዚህ በ3 አመት ውስጥ ብዙ የሚባሉ ብሔራዊ ባንክ ያወጣቸው ያሻሻላቸው መመሪያዎች በጣም ብዙ ናቸው ነገር ግን በዛው ልክም ስርቆቱ ተናግሮ ነበር የመንግስት አስተዳደር ክፍተቶች ለመጠቀም የሚያደርጋቸው ጥራቶችን ስታይ ገንዘብ እንደፈለገ ሲንቀሳቀስ ያው ከተራው ማህበረሰብ እንኳን የተለየ የማይታወቅ ነገር አለ ቅድም እንዳልነው ነው ገንዘብ መቀየር ድረስ አንደኛው አላማ ተደርጎ እንግዲህ በዛ መጠን ደረጃ 130 ሚሊዮን በላይ የነበረውን የህገወጥ ገንዘብ ማርኬት ውስጥ ያለ ከፋይናንስ ራቱ ውጪ ማለት ነው ያ ሁኔታ ባለበት እንግዲህ ያንንም አንድ ታሳቢ አድርጎ የማስተካከሉ ሂደት ገንዘብ መቀየር ድረስ የሚያደርሰ እርምጃ ነበረው ካልን በአንድ መልኩ ግን ሳቦታጁ በተለይ አሁን ይሄ የህግ ማስከበር ዘመቻውም ደግሞ ይዞት የመጣው ነገር እንግዲህ በመንግስት ሲገለጽ እንደምንሰማው መረጃ ችግሩን የባሰ እንዳደረገው ነውና መንግስት እንደ አንድ ከፖሊሲ ማሻሻያው ጎን ለጎን ደግሞ እንደ አንድ ያው ፖሊሲውም ዞሮ ዞሮ የቁጥጥር ኢኖ ሜካኒዝም ነው በአንድ በኩል አሁን ባንኮች በገፍ ያቀርቡ የነበረው ብድርና በኢንቨስትመንት በኩል ወደ ገበያው ይረጭ የነበረው ገንዘብ ላይ እገዳ መጣል ነው ብለን አይተናል ቅድም ስለዚህ ከዛ ውጪ ደግሞ በህግ ማስከበር ኢኮኖሚው ላይ ማለት ነው የሚሰሩ አሻጥሮችን የተለያዩ ህጋዊ ያልሆኑ እንቅስቃሴዎችን ደግሞ ለመክታት እንደዚሁ ጥረት የሚደረጉ የአዲስ አበባ ከተማ አስተዳደር ባለፉት ጊዜያት የወሰዳቸውን እርምጃዎች ማየት ይቻላልና በዚህ በሁለት መልኩ እንግዲህ ሁኔታዎችን ለማረጋጋት እንቅስቃሴ ላይ መሆኑን ያያየን ነው ማለት ነው መንግስት ነገር ግን ምን ያህል ውጤታማ ያደርጋል የሚለው የኢኮኖሚ ባለሙያዎች እንዴት ያዩታል ለሚለው አብዛኞቹ አሉታዊ አዎንታዊ ጎን አለው በሚል ያነሱታል ነገር ግን በመቶ በመቶ እንደ ፐርፌክት ነው ባይባልም ግን ስጋትም አለው ስጋትም እንዳለው ስጋቱ ምንድነው ኢኮኖሚ መነቃቃቱ ላይ ኢኮኖሚያዊ እድገቱ ላይ እንግዲህ ገንዘብ ኢንጀክት በተደረገ ቁጥር ነው ወደ ገበያው ኢኮኖሚ የሚነቃነቀው ያ ከሌለው ገደብ ካለው ሰው አሁን ባንኮች ጋር የማበደር ጉዳይ ምናምን በዛ መልኩ በህግ የተያዘ ሲሆን ምንድነው የሚሆነው ህግን ተከትለው ስርዓትን ተከትለው መስራት የሚፈልጉ ኢኮኖሚው ላይ የራሳቸው በጎ አሻራ ማሳረፍ የሚችሉ ሰዎች ላይ ገደብ አለው ማለት ነው ስለዚህ ኢኮኖሚያዊ እንቅስቃሴውን ማንንም በሌላ ይገታዋል ሶ ዋጋ ንረትን እናረጋጋ ስንል ኢኮኖሚው ደግሞ ያዝ ያደረግነው ነው የሚለው ነገር ብዙ ባለሙያዎች እንደስጋትነት ያነሱት የጊዜው ከጊዜው ከገጠመን ፈተና ምን ላቀቅበት መንገድ ይሄ ቢሆንም እችም ደግሞ ከሀገሪቱ ኢኮኖሚ አንፃር ደግሞ ሚዛንና ውስንነትን ሊያመጣብን ይችላል ብሔራዊ ባንክ ዛሬ ባወጣው እንግዲህ ትናንት ባወጣው መግለጫ ቁጥብ ሂሳብ የገንዘብ ፖሊሲ እርምጃ የተባባሰ የመጣውን የዋጋ ንረት ችግር ለመክታት አወንታዊ ሚና እንዳለ ሁሉ በአንጻሩ ኢኮኖሚን እንቅስቃሴው ላይ ደግሞ የጎላልታይ ተጽኖ እንደማያስከትልም የተናገረበት የፋይናንስን ሁኔታ ለዘብ ለማድረግ ባገሪቱ ግሽበቱንም ለመከላከል ያወጣው ፖሊሲ ነው ሌላ እንግዲህ እዚሁ ኢኮኖሚው ላይ ያየነው መረጃ ነበር ሪፖርተር ይዞ ወጣውን አንድ መረጃ ያያየው ነበር በተለይ የመንግስት የዳ ጫናን የብድር ከውጭም ከሀገር ውስጥም የተበደራቸው ብድር የሚያሳይ ሰነድን ገንዘብ ሚኒስቴር ይፋ ማድረጉን ተከትሎ ያንን ሰነድ ዋቢ አድርጎ የሰራው ዘገባ ነው አጠቃላይ የብድር መጠናችንም የዳ ጫናችን 2.4 ትሪሊዮን ብር ደርሷል የሚል መረጃ ነው እንግዲህ ከዚህ ቀደም ታስታውስ እንደከነበረ የኢኮኖሚ ማሻሻያው ሲመጣ በዋነኝነት ፕራዮሪቲ ተሰጥቷቸው ከተለዩ ችግሮች መካከል እንግዲህ እንደ አንድ ሚነሳ ጉዳይ ነው የዕዳ ጫናችን በጣም ከፍተኛ በዓለም አቀፍ መለኪያዎች በአይኤምኤፍ እና በወርልድ ባንክ መለኪያዎች ከፍተኛውን የሚባለው ወይም ደግሞ እንደ ቀይ መስመር የሚባለውን ያለፈና ቶሎ ማሻሻያ ካልተደረገለት ለከፋ የማክሮ ኢኮኖሚ ቀውስ ሀገሪቱን እየዳረገ ከነበሩ ነገሮች ውስጥ እንደ አንዱ ሲነሳ የነበረ ነገር ነው በተወሰዱ ግን በተለይ የለውጥ አስተዳደር ከመጣ በኋላ በተወሰዱ የማሻሻያ ስራዎች ከዛ ከቀይ መስመር ኢትዮጵያም ከዳጫና እንድትወጣ የተደረገበትና ይሄንንም ዓለም አቀፉ ተቋማት ዲክሌር ያደረጉበት ጊዜ እንደነበረ እናስታውሳለን አሁን ላይ ግን 2.4 ትሪሊዮን ብር መድረሱን የሚያሳየውን መረጃው አብያርጎ ነው የሪፖርተር ዘገባ የሚያትተው ይሄ እንግዲህ በተለይ ከምንዛሬ ዋጋ እንግዲህ ዲቫሉዌሽን ላለፈው አንድ አመት ጀምሮ ብሔራዊ ባንክ ሲሰራበት የነበረ ጉዳይ እንደሆነ እናስታውሳለን ይሄ የብር የምንዛሬ ተመን ማሽቆልቆል የዳ መጠኑ በ221.5 ቢሊዮን ብር እንዲጨምር እንዳደረገው ነው የተነሳው በአጠቃላይ በብር የምንዛሬ ተመን ማሽቆልቆል ሳቢያ የዳ መጠኑ በ221.5 ቢሊዮን ብር ጨምሯል ነው የሚለው መረጃው ይሄ በዚሁ ሂደት ውስጥ ታዲያ የሚከፈሉ ብዙፍ ዳዎች በብዛት እየተከፈሉ ነገር ግን በዛው መጠን ደግሞ ያለው ቁጥር ይሄን ይመስላል የሚለው ነገር ተነስቷል የሚመጣው በውድን ባጭር ጊዜ ውስጥ ያለው እንኳን የዋጋ ንረቱ በዶላር ምንዛሪ ላይ እንደዚህ ከፍተኛ ጭማሪ ካሳየ የሀገሪቱ ዕዳ ላይ ለራሱ የሚጨምረው ከፍተኛ የሆነ አሃዝም ያ አሁንም እንግዲህ ከዓለም ባንክም የተወሰደ ብድር እንዳለና ቃልን በዚያውም ባሁኑ የተለቀቀ በቅርብ ጊዜ ውስጥ ማለት ነው እነኚህ ጉዳዮች አሁንም በአጠቃላይ በማክሮ ኢኮኖሚ እንቅስቃሴው ላይ በአሉታዊ መቆጣጠሩ መንግስት እንግዲህ አንዱን የሚይዘው እርምጃ ላይ ይሆናል የዕዳ ጫናችንን ልጓማ በጀትና መቆጣጠር የሚለው አንዱ ኢኮኖሚያዊ ችግሮችን የማስወገጃው መንገድ ነው ሌላው ትላንትና እንደዚሁ አንድ የወጣ መግለጫ ነበር ከገንዘብ ሚኒስቴር እሱ ደግሞ በአውንታዊ የተነሳ ነው በተለይም ባለፉት 10 ወራት ውስጥ ዋናዋና የሚባሉ የመጣኔ ሀብት እንቅስቃሴዎች ጥሩና በረታች ነበሩ የሚል መግለጫ በጠቅላይ ሚኒስቴር ጽፈት ቤት የገንዘብ ሚኒስቴር ዴኤታ ዶክተር ዮብ ተካሊን ገልጸው ነበር ሱናንሳና እናጠቃል አዎ እንግዲህ በዝርዝር የተመለከተው ጉዳይ ነው በ10 ወር ውስጥ አሁን አግሪቱ ከገጠማት በተለይ ደግሞ ከሰሜን የህግ ማስከበር ዘመቻ አንፃር ኢትዮጵያ ኢኮኖሚካሊ ምን ያህል ልትጎዳ እንደምትችል እሙን ነው ከዚህ አንፃር ያ ባይኖር ልናመጣ የምንችለው ትርፋት ልናመጣ የምንችለው ትርፋማነት ከፍ ያለ እንደነበረም አውስተዋል በዚሁ መግለጫቸው ያው ግብርናን በተለይ እንግዲህ በርካታ ዘርፎችን አንስተዋል ለማሻሻያው አይ ሚን ለተመዘገቡት ስኬቶችም በተለይ የግብርናው ዘርፍ የፖሊሲ ማሻሻያዎች ጥሩ በዛ በተሰራው ስራ መሰረት የመጡ ናቸው ማክሮ ኢኮኖሚውን ማረጋጋት የሚያስችሉ የተለያዩ ያገሪቱንም ምጣኔ ሀብታዊ እድገት ደግሞ በዘላቂ መሰረት ላይ እንዲመሰረቱ የማድረግ ስራዎችን ያካተቱ ናቸው እነኚህም በበጎ ተነስተዋል ግብርናው ላይ አመታዊ እድገቱን 5.5% እንዲያድግ የተቻለበትን ስራ ነው ያነሱትም በተለይ በበጋ ወቅት የሚሰሩ የዚህ የመስኖ ስራዎችን እመርታ እንደ አንድ አበረታች ውጤት አንስተዋቸዋል ሚኒስትር ዴኤታው ይሄው የ220% እድገት አስመዝግቧል ነው ያሉት የበጋ ወቅት መስኖ እንግዲህ በተለይ የኢትዮጵያ ለልጅበት ያለመደችው አሰራር ይሄ ምንድነው ግብርናው የክረምቱን ወር ከሰማይ ብቻ ዝናብ ምናገኝበትን ጊዜ ጠብቆ የመስራቱን ሁኔታ ለመቀየር የመስኖ እንደዚሁም ደግሞ ከውጭ የሚገቡ የግብርና ምርቶች በተለይ የስንዴና የገብስ ላይ ተካት የሚደረገው ስራ ላይ ትልቅ እንደ አንድ እቅድ ይዞ የሚንቀሳቀስበት እንደሆነ መንግስት ይታወቃልና በዛም ከፍተኛ እድገት መሆኑን ተከሰዋል የመስኖ ስራ እንደዚሁም ደግሞ በፋይናንስ ዘርፍ በማዕድን ዘርፍ የተገኘው ከፍተኛና አበረታች ውጤት ነው ሲሉም ነው የገለጹት የማዕድን ዘርፉን እንግዲህ ምናቀው ነው በተለይ የወርቅ ገበያው ውጪ ንግድ የተገኘው ገቢ እንግዲህ كتبنا. كم هونون برمناك أو بالله فتصاوت تامة هاتوست ناكزام بفيت بنا برو exportation importون balance لما أدري تشجعنا بس importation ميبزابت exportation. يا تلا مدوّك كهيدنا بتشامس مرتبكو يمهيد على الله ما هم بتلي رقمه مينستر مسرابيتهم يارجعوا يا أوبالنا النزيه. تلوكون contributions لازنوا يا ما أدمي أنا سانو كاتك على. دوي ورك بتشاسه هون هون منتبكوا هون دمو يتليو واو يا وبت ماسكيج أوتشنا فرتوش نسون كفتين على دولار يامتون هون مينستر مسرابيتهم يجلسهم. ስለዚህ በዶክተር ኢዮብ ተካሊ መግለጫ ላይ እነኚህም ከተገኙት ዋና ዋና ስኬቶች መካከል ተቀሳዋቸዋል በሴክተር ጦርነቱ እንደዚሁ ስጋት ነው አሁን ኢኮኖሚው ላይ በተለይ ይሄ አሻጥሩን ጋብ የማድረጉ ጉዳይ እንደዚሁ አሁን ዋነኛ ከላይ የታየ ያለው መንግስትም እየሰጠ ያለው ኢኮኖሚ አሻጥር የሚባለው ነገር አለ ነገር ግን ኢኮኖሚው ላይ የመጣኔ ሀብት ባለሙያዎች አሁንም ደግመው እንደሚያነሱት ሲንከባለል የመጣው ኢኮኖሚያዊ ችግር አሁን ላይ ያለው የኮቪድ እና የጦርነቱ ጉዳይ አግራቤት እንዲያደርግ እንዳደረገው ሚነሳን ያለው ስለዚህ አሁን ይሄንን ከላይ ያለውን ችግር ቶሎ ተረባርቦ የማጥፋትና በሆም ግሮን ኢኮኖሚክ ሪፎርም ሚነሱ ነኝ ዘላቂ የሚባሉ ኢኮኖሚያዊ ማሻሻያዎችን ይዞ የመቀጠሉ ስራ በደንብ መሬት ረግጦ እንግዲህ ቀጣይነት እንዲኖር የማድረጉ ስራ የመንግስት አቅጣጫ ይመስላል በተለያዩ እንቅስቃሴዎቹ ለመገንዘብ እንደምንችለው ማለት ነው ለሁሉም የያዝናቸው አጀንዳዎች በዚህ መቀንበብ የሚችሉ ይመስለኛል ክብራትና ክብራን ተመልካቾቻችን እንግዲህ ለዛሬ አንድ ኢሹ መርጠን ወደ እናንተ ያደረስ ነው የብሔራዊ ባንክ በተለይም ደግሞ ትናንት ያወጣው መግለጫ ተከትሎ በሀገሪቱ ውስጥ የሚታየው ግሽበት ለመከላከል አዳዲስ ማሻሻያዎች አጥቶ ነበር ለዛ ማሻሻያዎች ከምን አንፃር የሚሉትን ለመዳሰስ ሞክረናል እኔ ዘላለም ሉና ወርስተ ሰማህ አብራችሁ ቆየን ከቀሪ የፕራይም ሚዲያ ዝግጅቶች ጋር ሰናይ ቆይታ ጤና ይስጥልኝ